ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ የሳምንታዊ የጥበማድ ፕሮግራማችን ነው ከኤፍኤም አዲስ 97.1። በዛሬው የጥበማድ ፕሮግራማችን ሁለት መሰናዶችን ወደ እናንተ እናደርሳለን። ከፕሮግራሙ ጋር ይመርዳው ነኝ። በመጀመሪያ ዜና ጥበባት። ዲያቆን መላኩ አስማማው የዘመኑ ታሪክ እንዲሁም የቋንቋ ወበት በሚል ርዕስ የተጻፉ ሁለት መጽሐፍት ጥቅምት 2001 ዓመተ ምህረት እንደሚመረቅ የኢትዮጵያ ድራሲያን ማህበር አስታወቀ። በዚሁ ቀን ከጧቱ 3 ሰዓት ተኩል በቦሌ መድኃኔዓለም ቤተክርስቲያን አዳራሽ የመጽሐፉ ምረቃ ሲካሄድ ድራሲያን፣ የስነ ጽሑፍ አፍቃሪዎች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች እንደሚገኙ የኢትዮጵያ ድራሲያን ማህበር ለኤፍኤም አዲስ 97.1 ባጻፈው ደብዳቤ ገልጿል። ዲያቆን መላኩ አስማማው የቋንቋ ወበትና የዘመኑ ታሪክ ብሎ የጻፋቸውን ሁለት መጽሐፎች አስመረቀ። ባለፈው እሁድ ሰኔ 2/2001 ዓመተ ምህረት በቦሌ መድኃኔዓለም ቤተክርስቲያን አዳራሽ የመጽሐፎቹ ምረቃ ሲካሄድ የተለያዩ የስነ ጽሑፍ ባለሙያዎች ሙያዊ አስተያየታቸውን ሰጥተውባቸዋል በመጽሐፎቹ ላይ። ከነዚህ ሙያዊ አስተያየት ሰጪዎች መካከል ገጣሚና ጸሐፊ ተውኔት አያልነ ሙላት በደራሲው የቋንቋ ወበት መጽሐፍ ላይ አስተያየታቸውን ሰጥተዋል። በአስተያየታቸውም የግጥሞቹን ምቅነት እንዲሁም ቅኔያዊ ውበት በማድነቅ ሐሳባቸውን ገልጸዋል። ከሁሉም በላይ የገጣሚውን በራስ መተማመን አድንቀዋል። የደራሲው ሁለተኛ መጽሐፍ የዘመኑ ታሪክ የሚል ርዕስ ያለው ነው። ይህ መጽሐፍ በጥናት ላይ ተመርኩዞ የተጻፈ ሲሆን በስድስት ምዕራፎች ተከፋፍሏል። በእነዚህ ስድስት ምዕራፎችም ኢትዮጵያ ከየት ወዴት፣ ዘመንና የዘመን መለኪያዎች፣ የዘመን አቆጣጠር በዓለም ዙሪያ የሚል ርዕሶችና ሌሎች ርዕሰ ጉዳዮች ተካተው በሰፊው ተተንትነዋል። በዚህ መጽሐፍ ላይ ሂሳዊ ግምገማ ያደረገው ጋዜጠኛ ሄኖክ ያሬድ ነበር። በግምገማውም በዘመን አቆጣጠር ዙሪያ ያደረገው ይህ ጥናት ደራሲውን የሚያስደንቅ መሆኑን ገልጾ መጽሐፉ በዘመን አቆጣጠር ዙሪያ አሁን ያሉ ልዩነቶችን ለማጥበብ ሌሎች ጥናቶች እንዲጠኑ መንገድ የሚከፍት መሆኑን ገልጸዋል። በዚሁ የምረቃ ስነ ስርዓት ላይ የኢትዮጵያ ድራሲያን ማህበር ወክለው የተገኙት የኢትዮጵያ ድራሲያን ማህበር ስራ አስፈጻሚ አባል አቶ አበራደሙ ባደረጉት ንግግር መጽሐፎቹ ለስነ ጽሑፍ የሚያደርጉት የራሳቸው አስተዋጽኦ እንዳለ በመግለጽ በተለይ የዘመኑ ታሪክ በሚለው መጽሐፍ ውስጥ የዘመን አቆጣጠርን አስመልክቶ የቀረበው ጥናታዊ ጽሑፍ በዘመን አቆጣጠር ዙሪያ ያሉ ሐሳቦችን እንድናውቅ ይረዳል ብለዋል። ድራሲው ዲያቆን መላኩ አስማማው ከአሁን በፊት የጸጋ ግምጃ ቤት፣ ሀብታችንና ስርዓቱ፣ ግራኛዊ አዋጅና የፍቅር ምስጢር የሚል ርዕስ ያላቸው አራት መጽሐፎችን ጽፏል። አሜሪካ ሀገር የሚኖረው ዲያቆን መላኩ አስማማው አሜሪካ ውስጥ በስነ ግጥም በዓለም አቀፍ ደረጃ የሼክስፒርን የክብር ሽልማትና የወርቅ ሜዳሊያ እንደ አውሮፓውያን አቆጣጠር በ2003ና በ2004 በተከታታይ ለመሸለም የበቃ ደራሲ ነው። በሁዱ የምረቃ ስነ ስርዓት ላይ የቦሌ መድኃኔዓለም ቤተክርስቲያን የሃይማኖት አባቶች፣ የስነ ጽሑፍ አፍቃሪዎችና ጥሪ የተደረገላቸው እንግዶች የመጽሐፎቹን ምረቃ ስነ ስርዓት ተከታትለዋል። Thank you.